እየሮጥ እብድ መጣ ራቁትን የሆነ እብድ እንዴት አድዬ ደግሞ ከቤት አስወጣኝ ያነሰ ይመስል እብድ አመጣህብኝ እያልክኝ ከዛ እየለፈለፈ እብዱ የተቋጠ ፌስታል በእጁ ይዛ ወደ እኔ ፌስታሉን ብቻ ወርውሮኝ እሱ ሄደ ማለት ነው። ከዛ እቃዋን እንዳለ ሰበሰበች። የሰጠችኝን የመሬቱን ምንጣፍ ይዛ ቀድድድ አደረገች። 600 ብር አንጭ የቤት ኪራዩን ትትለኝ ለሳኔ የሰጠችው ይዤና ተቀባያት አልኳት። መጽሐፍ ቅዱስን ግን ሰጠሁት። ይሄን አንብብ ተብለሃል ስለው ተንቀጠቀጠ፣ ማንበብም አልቻለም። ከዛ በኢየሱስ ስም ስል አጋንንትም ተሆነ ጩሆ ይወጣል። እንዳለ ትል ብቻ ነው ሰውነቷ፣ እና የሚያዝም የሚነካም በሰውነት የላትም። እንድ ቀጥ ብሎ ትሉ እንደዚህ መስመር ይዞ ከሰውነቷ አረገፈ ማለት ነው። እኔ እሱን በማመኔ እግር የለኝም ነበር፣ እግር አግኝቻ ነው። የአእምሮ ህመምተኛ ነበርኩኝ፣ አእምሮዬን ተፈውሻ ነው። አንድ ኩላሊት ነበርኩኝ፣ አንድ ኩላሊቴንም ጌታ ተክቶልኝ ተፈውሻ ነሁኝ። ከዛ በንጤም ሆኜ ቸርች እየሄድኩኝ ግን እጠጣ ነበር፣ አጤስ ነበር፣ እቅም ነበር፣ አልታውኩም። እና እንደዛ እያረኩኝ ቸርች ስሄድ አንድ አገልጋይ እዛ የሚያገለግለው አገልጋይ አስነሳኝና ከአሁን በኋላ እንዳታጤሽ እንዳትጠጪ እንዳትቅም ይልሻል አለኝ። እንትን ነው አገልጋዩ ማለት ነው። ከዛ እንደዛ ሲለኝ እንዴት አይደለም ኢየሱስ እኮ እንደዚህ ተይ አላለኝም አልኩት። ከዛ እንደዛ ስለው ቀርብ ታሁን በኋላ ግን እንዳትጠጭም እንዳታቀሚም እንዳታጤሽም ብሎሻና ላይ ከዛ እሺ ብዬ ተኩኝ፣ እሺ አልኩኝ። ከዛ ተኩኝ ግን 15 ቀን ያህል ደግሞ በጣም አስቸግሮ ነበር። በተለይ ሲጋራው ሌላው ከም ብዙ ቀን አልፈጀብኝም። ሲጋራው በተለይ እስከ 15 ቀን አንዳንዴ ዝም ብሎ እንትን ሲለኝ አጤ ሰዋን በርቁ ማለት ነው፣ በርቁ እንዲሸተኝ እንደዛ እያረኩ ነው የተኩት። ደግሞ ልክ ከቸርችም ስመጣ ምንም ስል ያቀራርበው ተይብል ተብያል ነው እንኳን ስላቸው እንደህንማ መተው የለብሽ ነው የሚሉኝ፣ እንደዚህ ጠጭ ምንም አይልሽ የሚሉኛል። እኔ ግን ኢየሱስ ታይ ሲለኝ ልክ ለሱ እሱ ሳድነኝ የለ እያልኩኝ ለሱ ብዬ የምተውነት አርጌ እንደዛ አርጌ ተውኩኝ። ከዛ ልክ 15 ቀን በኋላ እየረሳሁት እየተውኩት መጣሁኝ። ከዛ እንደዛ እያልኩ እየኖርኩኝ አንድ ጊዜ ደግሞ ተሰሳ በኋላ ቸርች እጄ ስመጣ እናቴ እህቶቼ ምናምን ተሰብስበው ቁጭ ብለዋል እና ከዛ ነይ እንዴት ትፈለጊያለሽ አለኝ። ከዛ ሄድኩኝ ቤት እነሱ ያሉበት ቁጭ ብያለኝ ቁጭ አልኩኝ። ከዛ አሁን አንድ ምርጫ እንሰጥሻለን ከሁለታችን አንዳችንን የምትመርጭው አሉኝ። ከዛ እሺ ስል ወይ እኛን ወይ ኢየሱስን አለችኝ እናቴ። ከዛ ኢየሱስን አልኳት። ከዛ እንዴ እኔን ነው የምትመርጭው? እኔም እኮ ልጅ አሳድገሻለሁኝ አለች። አንቺ ወልደሽ ብታሳድግም ኢየሱስ ግን ቁስሌን ጠርጎልኛል፣ እንደገና አድኖኛል፣ እንደገና እነቴዲ ደግሞ እኛን ለማዳን ብሎ በመስቀል ላይ ተሰቅሎ ሚስማር የወጋው ሙቷን ከዛ በሶስተኛም ቀን ተነስተን ስላሉ ለእኔ ብዙ የከፈለለ ኢየሱስ ነው፣ ኢየሱስን አልተውም አልኳት። ከዛ ስል ቁርአንና ኪታብ እንደዚህ አቅርበው ነበር እና ከዛ ወንድሜ መንገድ ላይ እኳ ወርቅሽ ባይሽ ላራራንሻል እና ቁርአንን መታ። ከዛ እናቴም መታች። ከዛ 4 ሰዓት ይሆናል እስከዛ ተመሽቶ። ከዛ በኋላ ይሄ ውጭ መንገድ ክፍት ነው አለ። ከዛ ልብሴን ስጡ ስል እምቢ አሉኝ። በለበስኩ ቢጃማ ብቻ ወጣሁ ማለት ነው። ከዛ እንደዚህ ተጠግቼ እንዳላድር እየተከተለ አባረረኝ ወንድሜ። ከዛ የአማኑኤልን መድኃኒት ብቻ ወረወረልኝ። ይሄንን እኮ ወስደሽ እስከምጨርሽ እዛ ዋጭ፣ ማን የሚፈልገው ስለሌለ ግን ይሄን ከጨረሽ በኋላ ግን የሚገዛንሽ ስለሌለ አንዱ መኪና ገብተሽ ትሞቻንሽ፣ ከዛ ታርፊያታንሽ። እንደውም ዳድዬ ይገዛንኛል፣ እንደውም እሱ እንዳንተ መድኃኒት ዋጭ እያለ አያስቸግረኝም፣ ያድነኛል አልኩኝና መድኃኒቴን ይዤ ወጣሁ ማለት ነው። ከዛ ውጭ ላይ አደርኩኝ ዝም ብዬ። ከዛ እንቅልፍ ሲይዘኝ ስተኛ ስነሳ ደግሞ ተኝቼ ራሴን ሳገኝ ቁጭ እያልኩኝ ነጋና ሲነጋኒ ቸርች ሄድኩኝ። ከዛ ቸርች ሄጄ እዛ ቸርች አንድ ሰው ብቻ ነበር ያለው፣ ማንም ሰው የለም። ከዛ ቁጭ ብዬ እዛ ዋልኩኝ። ልክ 12 ሰዓት ሲሆን ከዚህ በኋላ ቸርች መቀመጥ ስለማይቻል ውጪ አለ። ከዛ ወጣሁኝና ዝም ብዬ የት ልሂድ ጌታ ሆይ እያልኩኝ ራበኝና ዳድዬና የወደቀ እንጀራ እንኳን ብናገኝ
فلقن النبلا ياكن يودك انجرايس يفلق فني من قلي عند محمد أسفا مبال عد سابا ميمات آغن يوسن كزا عند زه عباروينو من تي سراش نوز بيتاشن سيلي عباروينو سل تعلتشن زه عد سابا با ان يكون اقاد سابا سلامي لسال دول الناسنا تتاك أبالتي شي جي شيدان نوهن يالا كزا اشي سلو دول الناس لسا عبارو عطان سيل سادة من دي عدنات هلن دي تنتعلتش كذا بقى هون يتندقى هون هيجي طاسي نقاقن ان يابيت نيالي الشال كوننا كذا بيهن جراسة فالي دم جمر فوق جنبلو باسفال تدار اقاني هوننا ازاق وجه بيه بقى جيشن عدران دادي بيه كذا ازاق عدر كنو جلي مالتنونا دادي رابن يكو يالكوت كذا لك بهلا تنياو كان أسرار الساعات يونا قصات على يوم قلينا كاكاسينو يروت أبد ما دار عقوتني هون أبد اللي رادي جدا ما كبيت أسطاني أنا سي مثل أبدا ما تحبين يالكين كذا يلا فلافا أبدو يتقعد فيستال بجيزة وديني وفيستال بتاوروروني السو هيدي مالتنا كذا يعني يتقعد وراني فيستال صفتا ما تو بر عمس ما تو برنا كذا أنا ده سالين كذا أمس أرام ما توم بانديجي جي ما ياسكنا ما توم بير دادي يبقى بيرين دانا دابون بلاك استم بيجي كذا ما توم بير أرام ما توم لبتش أيجي ما توم بير لبتش سوق هيركوي سوق سيد داب وري زاد زسل على كفة النسيل بس أنت ما كران عند عند سوق تكفة كذا داب سل داب يلا مالين بيرين دانا بس كنت ساتي مالت نصن تاك ابيه زرزرون ساتي هرام متو غاركي بلچه محمد غاهر كون كزا سودمو عد سابا يزوي متا مالتنا كزا بنا هرام متا تاك ابالتين نا وسادتين سوسك انساقار عدر كوي مالتنا كزا عدر كوي نا سانكار داش ناموچنا جهانم نمكبو سيلوات باك ابيتا كاراي چه باوچ الدرداش بلا بيتا كارا جيشني بنت اوش بينو دمو بيتا كارا ياغ اغاد ام بيتون ياغ ينو كزا اشال كوين بيتون تا كارا جيشني هلو الگا منم عرا جيشني ينم ساهيدش مانتنو انا دمو كزا ازاد در كوين بماغستو متا چزاد دمو كزا بماغستو متا يتان يچ برو تتانكو يكسي كفتو لا يني بيت قر قرو نبت تتانكو تتمتا تيچو دنگچ مان نبو يس نسا انا ننالچ من دن مسلات اندبتن يمسلچ انچ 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 مان مسلات اقاون هلو وستان نو يالچ يهر مساجا لكوات يدن مسلم تون شگن انا گام منور تچاش اندو مسلم تون كن يمان چ گام منا متنگ نات يگار الونم يهو قاشن مسجن يالفن مسلم مالكوات كذا قال ان ده لسبسبت يسطچين يا مريت منطاف اذا قدت دركت 600 بر انچي بكريون تتلي لساني سطشو جنا تقبات الكوات ياتم ده مزمت تلات يبكريون توچنا يليلاو نقايزا هيدچ مالسنا انم زم بيي زمانور جمركو گن دادجي گن ماتا يمتانا يلكن يمنجي يمتان نبرا ነገ እንደዚህ ያለ ምግብ ይመጣንሻል እንደዚህ ይመጣንሻል በዚህ ሰዓት ምግብሽን ትቀበያለሽ ከዛ ተባላች ታች ተይዛንሽ ይለይ ነበር ከዛ እንደዛ ይሆንኩኝ ማንም ለማላቃቸው ናቸው ምግብ መስራትም ስለማልችል የተሰራ ምግብ ነበር የሚያስመጣኝ እየኖርኩ ያለ ቀኑ ቀኑ የሄደ ሲል ወሩ ደረሰ ማለት ነው እኔ ደግሞ ይዛን ጊዜ ብዙ ማላቅን 10 መሆናን አቃን ልክ በ10 ሲደርስብኝ ላከራይ ምንም አላልኳትም አንድ ጀዲካ 5 ሊትር ነበረችኝ እሷን ይዤ ዝም ብዬ ሄድኩኝ ማለት ነው እንደም ዳድዬ በቃ ማሽ የለ ምን የለ እንደፈለግን ቻት ይሄድን ሜዳም ላይ ቢሆን እናድራለን ይያልኩኝ ቀይን ይዤ ሲሄድ አንዱ የሮጠ መጣየ ተሎ የተራመደ መጣና ልዋባልኝ አብስል የሚያቀይ መስሬ ደግሞ ነስል ጌታ አለኩ ነው እንዳትተላለፉ ተሎ ሄዲ ይሄደች ነው ብሎይ ነውና 600 ብር የቤክራይ ስጣት ብሎይ ነው አለ ከዛ እሺ ብዬ ያን 600 ብር ተቀብዬ መጥቼ ላከራይ ሰጠው ማለት ነው ከዛ እንደዛ የኖርኩ ያለ ደግሞ አንዱ ደግሞ ያከራይ ጓደኛው አባል እሰቦች አባራው ሲል እሱ ደግሞ 5000 ብር ሰጠኝ ማለት ነው ከዛ የቤክራይ ሆነ የብዙ ጊዜ በክራይ ሆነ ከዛ በኋላ መካነ ኢየሱስ ቻስ ደማ አንጋገልጋ ያስነስተኝ ይችል ይያዟት የበክራይ ክፈሉላችሁ አንጌታ አላችሁ
ከዛ እነሱም መከፈል ጀመሩ ማለት ነው የቤት ኪራይ ከፈሉ እንጂ ምግብ ምናምን ግን አይሰጡኝም ዳድዬ ነበር ጤፍ ይመጣንሻን ይለኛል ሽሮ ይመጣንሻን በርበሬ ይመጣንሻን ይለኝና ከዛ ወይ በእንደዚህ ያለ ሰዓት እጂ ለምሳሌ 7 ሰዓት እጂ ካለኝ 7 ሰዓት ሄዳና ቆም የሚለኝ መንገድ ላይ ቆማ ነው ማለት ነው ከዛ ጤፍም ካለ ጤፉን ይዘውኒ ነው የሚመጡት ሽሮም ካለ በቃ ያለውን ባሌ ሰዓት ሄዳና ሁን ይሰጡኛል ማለት ነው እና ተሸክመው መጣው ቤት ያስገቡኝ ነበር ግን ራሴ አደክ ስተምልና መስራት ስተምችል ግን የተሰራ ምግብ ነበር ሁሌ ጧትም ተሰዓትም የሚያመጡኝ ግን የአምስት ቀን ብቻ ነው ሳልበላ የኖርኩት እንጂ ከዛ በኋላ ምንም ነገር አጥቼ አላውቅም እሺከን የሁሉ ሲሆን አይሚሮይን ያመኝ ነበርና ያማኔል መዳንት እየወሰድኩኝ ነበር ከዛ መዳንት ሊያልቅ ትንሽ ነው የቀረው መሰረተ ክርስቶስ ቸርች ሄድኩኝ ከዛ እዛ ቁጭ ብዬ ነቢታሜ ያገለገለ ነበር ከዛ ነቢታሜ አስነሳኝና ነይ እዛ በር እየተናገረሽ ነው ሲለኝ ሄድኩኝ ያማኔል መዳንት አሁን ያሽው መዳንት ሄደሽ ቆሻሻ ማዳበሪያ ከተችው ካሁን በኋላ ጤነኛ ነሽ መዳንቱን እንዳትወስጂ አለ ከዛ እሺ አልኩኝ መጥቼ ከተትኩኝ ከዛ በኋላ ጤነኛ ሆኜ ቀረሁ ማለት ኩላሊቴም አንድ ብቻ ስለነበረ ያመኝ ነበር ከራቅ ያለ መንገድ ሲሄድና ከበድ ያለ ቀሳነሳ ያመኝ ነበር እኔም ያመኛል አንድ ኩላሊት ስለሆንኩ ነው ያልኩኝ ዝም ብዬ ነበር የምኖረው ከዛ አንድ ጊዜ ዳድዬ ይሄን ይደውልልሻል እና ይደውልንሻ ሲደውልንሽ እሺ በይውና ሂጂ ከዛ ኢየሱስ በልመጣና ዮሐንስ 13ን ፓስተር ያውጣንሽ ያለኝ ከዛ ይጄ ያውጣንሽና ምልክት አርገሽ ቁጭ አርጊ በሚደውልንሽ ሰዓት ይዘሽ ተይጂና ይሄንን አንብብሎ አንተ ዮሐንስ ግን እሱ እንዳጨብጩ የሚሰጥሽንም ነገር ደግሞ እንዳትቀበይ ያለኝ ከዛ እሺ ማለት ዝም ነበር ለኔ ስለሆነ ምለው ሲነጋ ግን ፓስተር ጋር እንዳወጣነኝ ይጀሄድኩኝ መጽሐፍ ቅዱስን ከዛ ወጣነኝ አስቀምጨ ቁጭ አረኩኝ ማለት ነው ከዛ ሲደውበስን ተኛው ከሲደውልልኝ እኔ መጽሐፍ ቅዱስን ይዘሽ ስለተበክ ይጀሄድኩኝ ከዛ ግን ራስቸው ነበር አትጨብጭ ያልኩትን ሳይው እስም ሊያቅፈኝ ሲል እኔም ላቅፈው ስል እሱ ሸሸኝ ድንግጥ ብሎ ሸሸኝ ለምን ስለው ባለ ትናንትና ወደ አንቺ ለማጣ ትናንትና ሄንን ይጄ ስመጣ ወደ ቤለው ሂጄ ወደ ቤት ይጄ ይሄርኩኝ ዛሬ ይጄ ልመጣ አንድ ሱፍ የለበሰ መጽሐፍ ቅዱስን ያዘ በጁ ልጄን ትነካና ተጠንቀቂ ለሃን ዛቤረ ልጄን እንዳትነካ ይልሃን ብሎ አለኝ ስለዚህ ያመጣሁትም አብደሽ ወደኛ እንድትመጪ ነበር አልሰጥሽም ብሎ ትቦ ከተተ ከዛ በኋላ ለመጨበጥን ተውክ መጽሐፍ ቅዱስን ግን ሰጣሁት ይሄናን ቦታ ብለሃን ስለው ተንቀጠቀጠ ማንበብም አልቻለም አሁንም እኮ አካለ ጎደሎ ነሽ አንድ ኩላሊት እግርም ቢሰጥሽ አሁንም አካለ ጎደሎ ነሽ አንድ ኩላሊት የለሽም ማለት አይ ባይኖረኝም እኮ እንደናንተ እኮ እኩል እንደማንኛውም ሰው ስለምነር አካለ ጎደሎ አይባልም ማለት ከዛ ልክ ግን መንገድን እየመጣ ዳድዬን ግን ስጠኝ አልኩት ማለት ነው ኩላሊቴን ከዛ ማታ መጣና በተኛሁበት እጀንጭ ነው ከዚህ በኋላ ጠባሳው እኔ ጋር ነው ጧት ተነሺ በሰውነት ላይ ጠባሳውን አታገኝም ታሁን በኋላ ደግሞ ለሰዎች አንድ ኩላሊት ነው ብለሽ አታውሪ ሁለት ኩላሊት ነሽ አለኝ ማለት ነው ጧት ተነስቼ ሳይ ጠባሳውም የለም ከዛ አመሙን ቀረ ከስንት ጊዜ በኋላ ባለፈው ቅዱስ ሚካኤል እንትን ዶክተሩ ስነግረው ሁለቱም ቦታ ላይ ነው አረ ይሄ ነገር ሁለቱም ቦታ ላይ ነው እንደም ያልወጣም ማለኝ እሱ ደግሞ አይ ጌታ ነው ተካንኝ አልኩት ከዛ ደስ አለው እሱ ሻሁን ምን ነው ዳድዬ ይመጣል ማታ ይመጣና ከዛ ብዙ ጊዜ እንደም 12 ሰዓት ተኩል ነው የሚቀጥለው ላይ 12 ሰዓት ከ30 ውጪ ይለኛል አዋጅ ዳቦ ቤካ ቆሚ እዛ እንደቆምሽ ወይ 10 ደቂቃ እንደቆምሽ ሰው ይመጣል እንደዛ ብር ይሰጥሻል ይለኛል ከዛ ብርሽን ተቀበለሽ ይሄን ግጂ አቀናስ በዛ ምናምንም እንደዚህ ግጂ ይላል ከዛ ገዛ ነው ጤፍ ምናምን ደሞ እኔ ወፍጮ ቤትም ይቻላልኩ ራሳቸው ሰዎች ናቸው አስወጭቶም ያመጡት
ከዛ ጤፍ ይመጣል ሻም ብቻ ነው የሚሌዳልዬ ጤፍ ይመጣል ያ ባሌ ሳስ ይሁንማ አላቀው ሰው ጤፉን አስፈጭቶ ይዞ ይመጣል ማለት ነው ውጭና እንደዚህ ያለ መንገለ ይጠብቁ ይለኛል ኦጣ ነው ተበቃ ነው ሰዛስ ሰው ይሁን ሳገኘው መኖርበት ቤት ድረስ ይዞን ይመጣል ከዛ ድርጌቱን አስከብቶ ይሄዳል ብርም ተሆነ ደሞ ተቀባይነት ዛሬ እንደዚህ ዛሬ አሁን ዛሬ መትናንትና አሁን 5000 ብር ሰጠኝ አይደለ መንገለ ላይ 5000 ብር የሚሰጥ ሰው አለ ጠብቂ 30 ደቂቃ ቆሚና 5000 ብር ይሰጥሻል አለኝ ለራሴ ማለት ነው እሺ ብዬ ሄድኩኝ 30 ደቂቃ እንደቆምኩኝ ሰው መጣ አላቀያቀኝ ማላቀውም ከዛ ጌታ ስጣት ብሎ ይነ ብሎ 5000 ብር ሰጠኝ እንደውም ትናንትናማ ላንዶም ደግሞ 8000 ብር ይዘሽ ሂጂ ብሎኝ እንተሆን ተጻፈው በሰውጣ 5 ደቂቃ ዝቁሚና ሰው መጥቶ 8000 ብር ይሰጥሻል አለኝ እዛ ቆሜ ተጠበቅኩት ለከ 5 ደቂቃ ሲሆን መጣና ሰውየው 8000 ብር ሰጠኝ እንደዛ ነው ውጭ ተቀበለሽ በዚህ ሰዓት በዚህ ደቂቃ ይለኛል ከዛ ሄጀ ቀበላን ማለት ነው በዛ ነው ምናምን ጌታ እንዳገለግል በህልሜን የሚያሳየኝ ቤቶችን ያሳየኛል ከዛ በቀን 5 ቤት የሚያሳየኛል ካሳየ መጀመሪያ ዝብት መዘመር እንደዚህ ሰዛ እንደዚህ ያለ ነው የሚያሳየኝ ቤቶችን ማለት ነው ከዛ ባለኝ መሰረጧት መጀመሪያ እየተባልኩበት ተነስቼ እሄዳለሁ ከዛ እሄድና ከዛ ሳንኳኳ ሲከፍቱኝ ዳድዬ ያለኝን እላቸዋለሁ ደሞ መምተኞች የሚታመሙ ተሆነ ደሞ እሄዳለሁ ተገባው በኋላ ዳድዬ ሲሜንትሪ ነው ሁሌ ሲሜንትሪ ነው የሚለው ከዛ በኢየሱስ ስም ስል አጋንንትም ተሆነ ጮሆ ይወጣል ካንሰር ደሞ ተሆነ አንዳንዴ ይጮሃል አንዳንዴ ባይጮህም ደሞ ወይ እጃን ይዘሽ ተነሽ ባያስይለኝ ታጣብቀውና የሆነ ጥርስ የመሰለ ነገር ውልቅ ብሎ ይወርቃል ከዛ በቃ ከዛ በኋላ ያንን አጸዳጅ ይለኛል አጸዳዳ ነው መጣን ነው ማለት ነው እና ዳዲ ነው ይሄ የሚለው ምስ ነው ሲሜንትሪ የሚለው ምስ ነው ካንሰር አሟቸው ዶክተሮቹ አይ ከዚህ በኋላ አትዱንም ቤታችሁ ሁኑ ተብለው ብዙ ጊዜ የሚለው እንደዛ ያለው ጋር ነው እና ይሄ ብስብስ ይላል ሰውነታቸው ማለት ነው ይበሰብስና እንደዚህ ቁስል ሁኔ ይበሰብሳል አንዳንዱም ትል ያወጣን ይሄ የቆሰለበት ማለት ነው እና ምንም አልቆይም ምንም ነገር የለም ግን ሲሜንትሪ ሲል በተለይ በጣም የሚታመሙት ካንሰር ምንተኞች ናቸው የሚድኑት ደግሞ ብዙ ጊዜ እነሱ ናቸው አጋንንትና ካንሰር ነው ከዛ በኢየሱስ ስም ስል አንዳንዱ ካንሰርም ሆነ አጋንንት የሚጮህናቸው አሉ አንዳንዶች ደግሞ አይጮሁም ወይ አንሻ ሲለኝ ወይ እንደዚህ ብድግ አድርገህ ሲል ሳነሳት እንደዚህ የሚወርቅናቸው ነገር ይወርቃል ከዛ በኋላ እሱ ነው የሚያስፈራው የሆነ ጥርስ የመሰለ ነገር ነው ያስፈራል ይሄ ብስብስ ሲል አንዳንድ ደግሞ እዛው እንትን ብሎ ትልም ያወጣ የሚተላ አለ አንድ ጊዜ ደግሞ ሴትዮዋ በጨርሳ ትል በትል ሆናለችና እምትያዝ ቦታ የላትም እንዴ ይዳድገኝ ይሄን አናካም አልኩት እንደዚህ ሂጂ ብለኝ ሲሄድ በር ተከፈተ ቆርቆሮ ቤት ነው የምኖረውና ልጆቻይ ትልቁ ቤት ይዘው እሷን ትንሹ ቤት አርቀዋታ ንቆርቆሮ ቤት ነው ዘተኝታ እንዳለ ትን ብቻ ነው ሰውነቷና ምያዝ ምነካም በሰውነት የላትም ከዛ ነው ዳድዬ ነኝ እናነካም አልኩት ከዛ እዘዥ አለኝ ማለት ነው እንዴ ትልኮ ነው እንዴት ይታዘዛን ስለው እኔ ምንሽን በያለኝ ከዛ በኢየሱስም ቀጥ ብለህ ውጣ በይው አለኝ ከዛ መስመር ይዘ ቀጥ ብለህ ውጣ ሂድ በይው ሲለኝ እኔም እሱ ያለኝን ስል እንድቀጥ ብሎ ትሉ እንደዚህ መስመር ይዞ ከሰውነቱ አረገፈ ማለት ነው እንግዲህ ኢየሱስ ክርስቶስን እንደግላዳኛችሁ ያልተቀበላችሁ ሰዎች ኢየሱስ ክርስቶስን እንደግላዳኛችሁ ተቀበሉ እሱ ጋር ሁሉ አለ እኔ እሱ በማመኔ እግር የለኝም ነበር እግር አግኝቻለሁ አይምሮ መምተኛ ነበርኩኝ አይምሮን ተፈውሻለሁ አንድ ኩላሊት ነበርኩኝ አንድ ኩላሊቴንም ጌታ ተክቶልኝ ተፈውሻለሁ እና ከሁሉም የሚበልጥ ደግሞ ኢየሱስ ክርስቶስ እንደግላዳኛችሁ በመቀበላችን ብቻ የዘላለም ህይወት እናገኛለን ኢየሱስ ክርስቶስ እንደግላዳኛችሁ ተቀበሉ ይሄን መልእክት ሰምታችሁ ጌታ መቀበል የምትፈልጉ ሰዎች አብረን እንጸልይ እግዚአብሔር አባት ሆይ የሰማሁት ቃል ከአንተ እንደሆነ
አምኜ ተቀብያለሁ። እውነት ነው። እኔም መሰክራለሁ። ኢየሱስ ክርስቶስ ስለእኔ ብቻ ሳይሆን ስለዓለም ሁሉ ኃጢአት እንደ ተሰቀለ እንደ ሞተ እንደ ተቀበረም አምናለሁ። ደግሞ እኛን ጻድቅ አድርጎ ለአባቱ ለማቅረብ በሶስተኛው ቀን ከሙታን እንደ ተነሳ አምናለሁ። የእግዚአብሔር ወደር የሌለው ፍቅር ምህረትና ጸጋ በተገለጸው በክርስቶስ ኢየሱስ የቤዛነት ሥራ በማመን አሁን ጸድቄያለሁ፣ ድኛለሁ፣ የእግዚአብሔር ልጅ ሆኛለሁ። አሜን። እንኳን ደስ አላችሁ። መጽሐፍ ቅዱስን የበለጠ ለመረዳት ለማንኛውም መንፈሳዊ ጥያቄና የጸሎት ርዕስ በእነዚህ ስልክ ቁጥሮች አግኙ። 0911686419 0911691984 0911883832 አድራሻችን ካሳንቼስ ፖርቸል የጤና ጣቢያ ከነማ መድኃኒት ቤት ገባ ብሎ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን ኪንግደም አጥቢያ።